بجلي هيك مهبين زي ودي أزرنتها ما تعشيني قلتو وزني يا إذا تعشي مكتو نوري أدي سابان سري مركاتونا የምሰራቸው እነዚህ ነው የባህል ልብሶች ነው የምሰራው አሁን ደግሞ ለበዓል ወደ ክፍለ ሀገር ልሄድ ነው ቤተሰቦቼ ጋር ይሄንን ይዤ ነው የምገባው የምለብሰው ይሄንን ነው እዛ ሲሄድ ማለት ነው يهش فوتالشش اندو قلب ميا اتكتلش وزيني يا تكبلش نتلتو كبلش ننقدي قبي قران ودركوشا منتك لن ايقدي አሁን ከአዲስ አበባ ከተማ ተነስተን ወራቢ ከተማ ላይ ተገኝተናል እንግዲህ ወራቢ ከተማ የስልጤ ዞን ዋና ከተማ ስትሆን እዚህ ተገኘንበት ዋና አላማው አረፋን በስልጤ እንዴት እንደሚከበር ልናሳያችሁ ነው እንግዲህ አረፋ በስልጤ ዞን በተለያዩ ሁኔታዎች ይከበራል ብዙ ቦታ ያሉ ሰዎችም ወደዚህ ከተማ በመግባት በዓሉን ከቤተሰቦቻቸው ጋር በደማቅ ሁኔታ ለማክበር እየገቡ ይገኛሉ እኛም እንግዲህ በዓሉን ምስራቅ አዘነበርበሬ ወረዳ ቂልጦ ከተማ ላይ ተገኝተን ሃይማኖታዊ ባህላዊ ሴቱን ጠብቆ እንዴት እንደሚከበር እናስቀኛችሁ ወደዛ እንሄዳለን እንኳን ደረሳችሁ አብራችሁ ተከተሉኝ በስልጤ ባህል አረፋ ከመድረሱ ቀደም ብሎ በልጃገረዶች የቤት ማስዋብ ሁኔታዎች ይከናወናሉ። ቤቱን ለማስዋብ እንግዲህ የተለያየ አይነት ቀለሞችን ይጠቀማሉ። እንደሚታወቀው የስልጤ ባህል መገለጫ የሆኑ 3 ከለሮች አሉ። እነዚህ 3 ከለሮች በስልጥኛ ስጠቅስል ናዞ፣ በርበሮና ጤም ይባላሉ። ናዞ ማለት ሚጥሚጣ ወይም ኦሬንጅን የሚወክል ነው። በርበሮ ማለት ደግሞ ከነጭ ትንሽ የፈዘዘ እንዲሁም ወደ ነጭ የሚያደላ እንደማለት ነው። ጤም ማለት ደግሞ ጥቁር ነው። እነዚህ 3 ቀለሞች በመጠቀም ቤቶችን ያስውባሉ፣ ያስጌጣሉ። ያንን ቀለም ደግሞ የሚያመጡት በጣም ከሩቅ ስፍራ ከተለያየ ቦታ ነው። አሁን ላይ ልጃገረዶቹ ለቤት ማስዋቢያ የሚሆናቸውን አፈር ይዘው በመምጣት ላይ ይገኛሉ። ከረር ከመሬት ቆፍረን ነው የምናመጣው እና ለቤቱ ጎልቶ እንዲታይና ቤቱ እንዲያምር እናመጣ ነው። ይሄ ደግሞ ቀይ አፈር ነውና ይሄም ያው ከነጩ ካታች በኩል የሚሰራ የሚያምር ቀለም ነውና ይሄ ደግሞ ከሰል ነውና ከሰል የምንጠቀመው ከድንጋይ አንዳንዴ ደግሞ
ከመጣጥ እንጠቀማለን። ይሄንንም የምናረጋው ለአርፋ ባይል በአል ለሴቶች ልጃገረዶች የምናረጋው ዝግጅት ነውና አሁን በጥብጠን ጨርሰናል። አሁን ቤት ገብተን መስራት እንጀምራለን። ሁሉ ነገር አልቆለታ ገብተን መስራት እንጀምራለን። አንዱ ቤት ሄደ ሌላኛው ቤት ስትሄድ የተቀያየረ እንደ ፍላጎት የምሰራው ዲዛይን አይደለም። አሁን የባህል ልብሶቻችን ላይ ያስቀመጥነው ያሉ ዲዛይኖች ከዛ የተነሱ ናቸው። የራሳቸውን የቻለ መልእክት ያለው ራሳቸውን የቻለ መቀመጥ ያለባቸው ከበሩ በስተግራ ከበሩ በስተቀኝ በታችኛው በኩል ምን አይነት ከለር ይቀባል በላይ በኩል ምን አይነት ቀለም ይቀባል የሚባሉ ነገሮችም አሉትና ከዛ ጋር ተያይዞ በእነዚህ በሶስቱ ቀለሞች ቤቶችን ያስውባሉ ያስጌጣሉ በዚህ ስራዎች ይጠመዳሉ። ቤቱን ያስዋቡ ደግሞ ልጃገረዶች በጋራ ሆነው የሚያዜሙት ዜማ አለ። ያን እናስቀኛቸዋለን። ተከተሉኝ። ባቢዮ ሲያ ባቢዮ ሲያ ባቢዮ ሲያ ባቢዮ ሲያ ባቢዮ ሲያ ባቢዮ ገረጫም ሊሸቱ ሀረፍ አይመጣና ናሶ ለክርናኒ ጋር ዘገርላንጣጥና ሲያባቢዮ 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 ሲያባቢዮ። እነዚህ ቀለሞች አሁን በዚህ ጊዜ ቴክኖሎጂ የሚያመጣው ነገር አለና ቀለምም አንዳንዴ ልንጠቀም እንችላለን። እንደ ባህል ግን ቀለሞቹን የሚያገኙቸው ከተፈጥሮ ነው፣ ከኖራ። ይሄ ደግሞ ብርቱካን ከለሩ የሚገኝባቸው ድንጋዮች አሉ፣ እነሱ ተበጥብጠው። ጥቁሩን ደግሞ ከድንጋይ ከሰልና ከሌሎች ከሰላማ ከሆኑ ድንጋዮች የባትሪ ድንጋይ እሱ ይፈቀፈቃል፣ የምጣድ ግልባጩ ይፈቀፈቃል። እና ደግሞ ከሰላማ የሆኑ ድንጋዮችም ካሉ እነሱን ይጠቀማሉ። በእነዚህ ነው የሚያጌጡት። ያባቢዮ ያባቢዮ ሀረፋዮ ቀባቢዮ ያባቢዮ ያባቢዮ ሀረፋ። ሶስቱ ከለሮች እጅግ የተለየ መልእክትም አላቸው። ነጩ ቀለም ሰላምን፣ ማህበረሰቡ ለሰላም የሚሰጠውን ትኩረት፣ ለንጽህና የሚሰጠውን ትኩረት፣ እነዚህ ነገሮችና ሌሎችን የሚያመላክቱ ሲሆን ብርቱካናማ ወይም ናዞ የምንለው ከለር ደግሞ አባቶቻችን አያቶቻችን አካባቢን ወይም ደግሞ ማህበረሰቡን ለመጠበቅ ሀገር ለመጠበቅ የከፈሉትን መስዋዕትነትም የሚጠቀስበት ነው። ሌላኛው ጤም ወይም ጥቁር የምንለው ከለር ደግሞ እሱ ነው ትንሽ ለየት የሚለው። በስልጤ ባህል የራሱን የቻለ ወር አቆጣጠር አለ። ከነዚህ ከወር አቆጣጠሮች ባሻገር ደግሞ አንዱን ወር ሁለት ቦታ ተከፍሎ ነው የሚቆጠረው። የጨረቃ አቆጣጠር የሚባል አለ። የጨረቃ አቆጣጠር የጨለማ ጊዜና የብርሃን ጊዜ የሚባል ነገር አለ። የጨረቃ ብርሃንና ጨረቃ ብርሃን ከግማሽ በላይ የምትታይበትና ማትታይበት ጊዜ ተብሎ 15 ቀኑ ይከፋፈላል። አንድ ወር ሁለት ቦታ ይከፋፈላል። በእነዚህ ጊዜያቶች ለምሳሌ ብርሃናማው ጨረቃ የምትታይበት 15 ቀናቶች ውስጥ አይታጨድም፣ አይዘራም፣ እንጨት ምናምንም አይቆረጥም። ለቤት ለምናምን የሚሆን እንጨት አይቆረጥም፣ ወዲያው ይነግዛል። እህልም ከታጨደ የመንቀዝ ባህሪ አለው፣ የተለመደ ነው። የጨለማዋ ፓርት ተጠብቃ ነው የሚታጨደውም አብዛኛው ስራዎች የሚሰሩትና ይህችን ጥቁር ጠቀሜታ የጎላ መሆኑ መልካም መሆኑን ወይም ጠቀሜታ ያለው መሆኑንም ለመግለጽ እሱን ሪፕሬዘንት ያደርጋል። ያባቢዮ ያባቢዮ ሀረፋዮ ጋባቢዮ ሀረፋ። ከዛ ባሻገር ቤት አጠቃቀማችን ላይ ከላይ አንዳንዴ ጥቁር ይቀባል፣ መሀል ላይ ነጭ ይሆንና እንደገና ብርቱካን ከለሩ መሀል ይሆናል፣ ከስር ጥቁር ይሆናል። ያ የሚሆንበት ብዙ ጊዜ የጎጆ ቤት ላይ ጭሶች ሲወጡ እሳት ማገዶ ሲነድ ጭስ ይወጣ የለ፣ ጭሱ ሲወጣ መልሶ የሚያገኘው ጥቁሩን እንዲያገኘው ተደርጎ ነው ከላይ በኩል ጥቁሯ የምትቀባው። ዝናብ ሲዘንብ ወጨፎ ምናምን እንስሶች የቤት እንስሶች ደግሞ ስለሚነካኩት ቶሎ እንዳይቆሽሽ እንዳይመነጭቅም በተመሳሳይ ሁኔታ ከስር ጥቁሩን ይጠቀማሉ። ይህን አይነት ጥበብ ይጠቀማሉ። ዲዛይኑ ወደ ልብስ ሲመጣ ሴቴና ወንድ የሚልም ልዩነቶች አሉት። አብዙ ቤቶች ላይ ሲጌጡ አይታችሁ ከሆነ የዛፍ ምልክት ያላቸው አሉ፣ ቦክስ ምልክት ያላቸው አሉ፣ እንደዚህ ዚግዛግ ምልክት ያላቸው አሉ እና ሴቴና ወንዴም ተብሎ የተለየበት ሁኔታ አለ። በዚህ እያለ ነው
ባህሉን ሴቶች ቤቱን በማድበቅ ያዘጋጁት ያለው ተመልካቾቻችን ያረፋ አከባበር ዝግጅታችን እንደቀጠለ ነው። ቀደም ሲል ያው ወጣቶች ልጃገረዶች ቤት የማስዋብ ስርዓት አስቀኝቻችሁ ነበር። በመቀጠል ደግሞ በእናቶች የሚዘጋጀው የእንስት አፋፋቅ ስርዓት አስቀኛችኋለሁ። ተከተሉኝ። አረፋ ሊደርስ ረመዳን ልክ ሲያልቅ ሁለት ወር ምናምን ነው ልዩነቱ ከረመዳን እና ረመዳን ሲያልቅ አንድ ስልጤ ከሆንክ ወይ ሀጅ ነው የምታስበው። ሀጅ ደግሞ ያው የብር አቅም እዛ ደረጃ ላይ ሲደርስ ሀጅ ነው የምታስበው። ካልሆነ ግን አገር ቤት ሄደ ያለውን ሞመንት ለማክበር ነው የምታስበው። ከተሜ ስትሆን የተለያየ ቦታ ላይ ስትሆን፣ ሀገር ቤት ስትሆን ደግሞ እናቶች ናቸው በብዛት የሚኖሩት። አብዛኛው ወንዶቹ ወይ ትምህርት ላይ ወይ ንግድ ላይ ሌላ ሀገር ላይ ልጆቼ ይመጣሉ ወንድሞቼ ይመጣሉ እያሉ ሴቶች የሚያስቡት ረመዳን እንደወጣ ነው። ረመዳን እንዳለቀ ሁለት ወር ነው የቀረው ለአረፋ ይመጣሉ ልጆቼ ብላ እናትም እንደዚያው ትጠብቃለች። የቅቤ ቁብ ትገባለች። ውጆ የሚባል ነገር አለ። ውጆ ማለት የወተት ቁብ ነው። ሮሞዳን ወይም ሮሞዳንም ሳይያዝም ወር አረፋ ወር ነው ሁለት ወር ነው ሲባል ይሰበሰባል። ቅቤው ይሰበሰብና የሌለው ሰው ብድር ይሰጠዋል። እናስቀምጠውና የተቀመጠው ደግሞ ለአረፋችን ትንሽ ትንሽ እናስቀምጥና እንከፋፈላለን። ወተት ተጠራቅሞ አንደኛዋ ቤት ቅቤ እንዲሰጥ ይደረጋል። ቀጣይ ሌላኛዋ ቤት፣ ቀጣይ ሌላኛዋ ቤት። በዛ መሰረት ይሄ የሚዘጋጀው ቅቤ ለአረፋ ነው፣ ለልጆቼ ነው፣ ልጆቼ ሲመጡ የሚበሉበት ነው እያሉ ነው ከረመዳን ጀምሮ ነው ቅድመ ዝግጅቱ የሚያደርጉትና በደንብ ሰፊ ዝግጅት ነው የሚደረገው። ቆጮ እንሰራል እናዘጋጃለን፣ ቅቤ እናዘጋጃለን፣ ቡላ ልጆቻችን አዲስ አበባ ሲመጡ ደስ የሚላቸው ነገር ዝግጅ እናኛ እንጠብቃለን። ብስምላ ቆጦ ላይ ጭማሽ ብስምላ ቢያንስ ሶስት ወር አራት ወር አለ ሲባል ለበዓል ምርጥ የሚባል ቆጮ ተለይቶ የሚቀመጥበት ሁኔታ አለ። ቆጮውን ይቆረጣል ይለዋለ። የራሱ የባህል እቃ አለው። ጀሙ ወይ ሴት ተምራራሽ ወይ ሴት ተምራራሽ ለደር ቦሾቱ ማርጣታችሁት ወሴ ይውደሻው ፊልበችም ባሪቴ ባታትባ ይሄን ለሀብሻ አያ ባየ ካሞ ከማሙ ኢቆቲ ለሳምቲ ካሞ ለቼላ ቆጮ ተጋግሮ ብዙ ጊዜ ለማዕድ ቀርቦ ስናየው ቀላል ይመስለናል፣ ግን ደግሞ ስራው ከበስተጀርባ ያለውን ነገር ስንመለከት እናቶቻችን እንደዚህ አድካሚ በሆነ መልኩ እንደሚያዘጋጁት ነው እያየን ያለ ነው። በቃ አኩ ጣሉት አጃጅ ጠየኸው ጀባል አባት ባል በይ ለፎቶሽ አግበኔት ላትገባ ሾድር አግበኔት ሾድር ሾድር አግበኔት እንሰት መጀመሪያ ይፋቃል። ይሄ የበዓሉን ቅድመ ዝግጅት ነው። ሎሚታኤላት እንዶ በነጣና ነን እንዶ ይና ጀሚላ አላ ፈላታት እንዶ በነጣና ይና እንዶ በጀምሬትዋ ያው ጀይ ባሬ ተባር ባሬ ያው ጀይ ባሬ ያው ጀይ ባሬ ያው ጀይ ባሬ ያው ጀይ ባሬ ተባር ባሬ ከወ ጀይ የኛ ይመሶ ቢበራ ዝም ቢነሶ የዳኪ የኛ ይመሶ የወጣቲ የኛ ይመሶ። እንደገና ደግሞ እንዳይበላሽ በሚል ጉድጓዙ ሲጨመራል። ያባቢዮ ረፋይጄ ጃና ያባቢዮ ወሰናቃሌ ናይ ቢዮ ረፋይጄ ጃና ያባቢዮ አባታችን ያደም እኮ አላህ ሰጠው ከተጀነት አውጥቶ ሰጠው። አረፋ ሁንካን ባይዶ ወንዶቹ ያው እንጨት ከወር በፊት ነው ፈልጦ የሚያዘጋጁት። ፈልጦ ያደርቃሉ። ሲቀራረብ ደግሞ በሬ መግዛት
يابا وراو فانتا نو يابا ابيو انكون عيد الاضحى بعال انكون ادرساچو ملكام ابت بال لتقلال المسلم حزب كله አልሳማሽና አራንዶ ታባአሉ ሁለት ቀን አለ ሲባል ከጉድጓዱ ይወጣል ቤት ውስጥ ይገባል ለባአልስ ከመይበቃልክ የሚሆን ነገር ማለት ነው ከዛ በኋላ ደግሞ ይሄ ቆጮ ከተዘጋጀ በኋላ ቆጮ ይጠፈጠፋል ይጋገርና ይወጣል ከዛ በኋላ ደግሞ የጎመን ክትፎ ተብሎ የሚዘጋጅበት ሁኔታዎች አሉ በዚህ መልኩ ነው ባአል ዝግጅታችን ጎመን ክትፎ ሲዘጋጅ የጎመን ክትፎ ለማዘጋጀት ቀቤ ይዘጋጃል ሚጥሚጣ ይዘጋጃል በጎመን በራሱ ብቻ በቀቤ የሚዘጋጅ የጎመን ክትፎ ይባላል ሁሉም ነገር በጥንቃቄና መልክ ሊሰጥ በሚችል መልኩ ነው እናቶች ለልጇ እንኳን ቢሆን ለወንድሟ እንኳን ቢሆን ከሰርግ በላይ ተጠንቀው ይዘጋጁበታል በረም በረም ይዘጋጁበትና እጅግ ልዩ ድባብ ነው ያለው ያባቢዮ ሲያባቢዮ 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 ያባቢ ያባቤ ያባቢ ላበና ናሶይ ተክርናኒ ካርዘክላንታ ሴት ወንዱም ያው ላረፋ ነው ይመጣ ላረፋ ካልመጣ ያው ልጅ የለም ነው የሚባለው ያ አይመጣም ከዚህ በኋላ አይመጣም የለም እንደሞተ ነው የሚቆጠረው ላረፋ እና ካለ ላረፋ ካለ ያው ላረፋ እንደማይቀር ነው ምንም ይሁን ምን ባዶ ነው የሚመጣ ነው የሚባለው ላረፋ ያው ምንም ይዞ እንዳይመጣ ብቻ ባዶ ይመጣ ነው ቤተሰቡን መቶ ዘይሮ ይሂድ አናግሮ ይሂድ ነው የሚባል ነው ባሉ ነው ማለት ነው الله اكبر الله اكبر ولله الله اكبر الله اكبر الله اكبر لا اله الا الله الله اكبر الله اكبر ولله الحمد يسين له الدين ولو كره الكافرون لا اله الا الله وحده صدق وعده ونصر عبده وعز جنده وعز من عذاب وحده لا اله الا الله الله اكبر بسم الله والحمد لله رب العالمين والصلاه والسلام على رسول الله አረፋ ሲመጣ በዓል ብቻ አይደለም ይዞ የሚመጣው ከመመላለሱ ውጪ የተጣሉ ሰዎች የሚታረቁበት ላጤዎች ደግሞ ትዳር የሚመሰርቱበት ምናልባት ከሀገር ቤትም ከሆነ ከሀገር ቤት ይዞ የሚሄድ ምናልባት ደግሞ ሴቷም ወንዷም ወይ አያት ጋር ምናምን መተው ሊሆን ይችላል በዛው ሊተጫጩ የሚችሉበት ምናምን ነገሮች በብዛት አሉ እነዚህ ማህበራዊ ሴቶች እጅግ ይጎላሉ አረፋ ሊደርስ 15 ቀን ሲቀረው ሁሉም ማህበረሰብ መምጣት ይጀምራል ጉዞ ይጀምራል ሳምንት ሲቀረው ደግሞ መንገዶች እስኪዘጋጉ ድረስ ከፍተኛ ጉዞ ነው ያለው ፍልሰቱ በጣም የሚደንቅ ነው በዛ መልኩ ነው እንግዲህ አከባበሩ
አረፋው በሰላም ያካሄድ ነው። አሁንም ለመጪው አመት አላህ ያድርሰን ለመላው ሙስሊም እንኳን ለዚህ አመት አደረሰን በመጪው አመትም አላህ ያድርሰን አልহামዱሊላህ ረቢል ዓለሚን እንግዲህ ውድ ተመልካቾቻችን የዘንድሮን ያረፋ በዓል በስልጤ ዞን ምስራቅ አዘር ነበር በሬ ወረዳ ተገኝተን سنናስቀኛችሁ ነበር። ከዛ ውስጥ ካየናቸው ውስጥ በወጣ ልጅ አገረዶች የሚካሄደውን የቤት የማስዋብ ስራ፣ በእናቶች የሚዘጋጀውን የእንሰት አፋፋቅ፣ እንዲሁም ወጣት ወንዶች የሚያዘጋጁትን የእንጨት የመፍለጥ ስነ ስርዓት እና አባቶቻችን በዱዓ ጀምረው የሚያደርጉትን የእርድ ስነ ስርዓት ለእናንተ سنናስቀኛችሁ ቆይተናል። ወጣት ልጅ አገረዶች ቤቱን ሲያስቡ የተለያየ አይነት ዜማ ሲያቀርቡ ነበር። እንዲሁም ደግሞ እናቶቻችን እንሰት በሚፈቁበት ሰዓት እንደዚሁ የተለያየ አይነት ዜማ ሲያቀርቡልን ነበር። እንግዲህ ይሄ ፕሮግራም ያው አረፋ ከመድረሱ ቀደም ተብሎ የሚዘጋጅ ሲሆን ብዙ አይነት ስርዓቶች አሉ። ከዚህ ውስጥ አንዱ እናቶቻችን ቀደም ብሎ የሚያዘጋጁት የቅቤ ቁብ አለ እና የተለያየ አይነት ዝግጅቶች አሉ። እኔም ከስፍራው ተገኝቼ ይሄንን ባህሌ ለእናንተ በማስቀኘቴ እጅግ በጣም ደስ ብሎኛል። እንኳን አደረሳችሁ። መልካም በዓል።